ሰላም እንዴት ናችሁ? ውድና የተከበራችሁ የዩቱብ ቤተሰቦች እንኳን ወደ ሃሁ ሚዲያ በሰላም መጣችሁ። ያው ዛሬ ላሳያችሁ የመጣሁት እንዴት በራሳችን ኢንትሮ ክሬት ማድረግ እንደምንችል በፊልም ኦንላይን እንዴት ኢንትሮ ክሬት ማድረግ እንደምንችል የራሳችንን ኢንትሮ እንዴት ክሬት ማድረግ እንደምንችል ላሳያችሁ ነው የመጣሁት። በቀላሉ በባለፈው ቪዲዮ በሰራሁት ቪዲዮ እንዴት ዌብሳይት ላይ ዳውንሎድ እዛው ላይ ክሬት አድርጋችሁ በኦንላይን እንዴት እዛው ላይ ክሬት አድርጋችሁ ዳውንሎድ እንደምታደርጉና ያሳያችሁ። ዛሬ ደግሞ በኦፍላይን ነው ማሳያችሁ፣ ያለ ምንም እንትን በኦፍላይን ያሳያችኋለሁ። እንግዲህ ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ፣ ላይክ፣ ሼር አድርጉ። አሁን ቀጥታ ወደ ፊልም ኦንላይን እንሂድ። ፊልም ኦንላይን የሌላችሁ ዳውንሎድ ማድረግ ከፈለጋችሁ ያው በጣም በቅናሽ ዋጋ ነው፣ 300 ሜጋባይት ምናምን ነው። ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ቪዲዮ ሰርቻለሁ ስለሱ ከነ ሊንኩ አስቀምጬላችኋለሁ፣ ገብታችሁ እዛ ላይ ማግኘት ትችላላችሁ። አሁን ቀጥታ ወደ ፊልም ኦንላይን እንሂድ። እንግዲህ የፊልም ኦንላይን ኢንተርፌስ ይሄን ይመስላል። እንግዲህ አሁን ቀጥታ ቪዲዮ አፕሎድ እናደርጋለን። ያው እዚህ ጋር ክሊክ አድርገን አፕሎድ እናደርጋለን። አሁን ለዛሬ ለዚህ ያዘጋጀሁት ቪዲዮ አለ። እሺ ይሄውና ይሄ ነው። እሺ እናንተም ለራሳችሁ ስትፈልጉ ሪካርድ ራሳችሁን አድርጋችሁ ከፈለጋችሁ የፈለጋችሁትን አድርጋችሁ ማስገባት ትችላላችሁ። እኔ ለዛሬ ይሄንን ከዌብሳይት ላይ ዳውንሎድ አድርጌው ነው የራሴን ስራ እንተሰራልኩት እንደዛ አውርጄ ለእናንተ ለማሳየት ስለሆነ አውርጄ ነው እንትን ያልኩት። እሺ አሁን ቀጥታ እንጀምራለን። አሁን በመጀመሪያ ከት እናድርገው። ይሄ እንትኑ ስላለ ከት ይደረግ። ይሄ ከላይ ያለው ይሄ እንቀሳቀሰው ከት ይደረጋል፣ እዚህ ጋር ከት ይደረጋል ማለት ነው። ከዛ ይሄን ዲሊት አድርገነው ይሄኛው ይጓ። ከዛ በኋላ ግዴታ መሆን ያለበት 10 ደቂቃ ነው። ከ10 ደቂቃ በላይ ኢንትሮ መሆን የለበትም። ኢንትሮ ከ10 ደቂቃ በላይ መሆን የለበትም። 10 ደቂቃ ነው ግዴታ መሆን ያለበት። 10 ሰከንድ ማለት ነው። ደቂቃ አልኳችሁ አይደል? ይቅርታ ሰከንድ ማለት ነው። ደቂቃ ሰከንድ ማለት ነው። እሺ እንግዲህ እንደምታዩት ነው። ይሄው እንደምታዩት ነው። እሺ አሁን ይሄን እንዴት እንደምናስተካክል አሳያችኋለሁ። አሁን ለዚህ ለላፕቶፑ ላይ የኔን ቻናሌን እንትን ሎጎ አስገባበታለሁ። የኔን ቻናሌን የዩቱብ እንትኑ አስገባበታለሁ አለ እዚህ ውስጥ ነው። እሱን አስገባበታለሁ። ይሄውና እሱን አስገባበታለሁ። እውነት እሱ እንዲመስል እሱን አስገባበታለሁ። እሱን ስናስገባ እንዴት ነው የምናደርገው? እዚህ ጋር እናመጣና እናስቀምጠዋለን እዚህ ጋር። ከዛ እንዴት እናደርጋለን? ከሱ እኩል ለመሆን ያለበት 10 ደቂቃ ሰከንድ እኩል ለመሆን ያለበት። እሺ አሁን እንዴት ነው የምናደርገው? እቺን ዙም እናደርጋለን። በኮምፒውተሩ ልክ መሰረት ዙም እናደርገዋለን፣ እናስተካክለዋለን ዙም አድርገን። እንግዲህ ቀላል። ባለፈው በኦንላይን ነበር ያሳየኋችሁ፣ ዛሬ ደግሞ በኦፍላይን እንዴት መስራት እንደምትችሉ አሳያችሁ ነው የመጣሁት። እሺ አስተካክላት። ያው እንደምታዩት አስተካክየዋለሁ። እንትኑ ብቻ ፎቶ አነሳሴ እንትን አድርጌ ስላነሳሁት ነው መሰለኝ ፎቶ በጣም ነው የተነሳው። እሺ እንደዚህ ነው እንግዲህ እንደምታዩት። አሁን የቻናሌ እንትን አስገብቼበታለሁ። አሁን ምንድነው የቀረው? እሺ የሆነ ተንቀሳቃሽ የሆነ እንትን ቪዲዮ አዘጋጅቻለሁ። ኮምፒውተር ላይ ታይፕ እንደሚያደርገው አሁን ልክ ወደ እኔ ቻናል ሲገቡ እንዳሳያችሁ ልክ እንደዛ አይነት የሆነ ያዘጋጀሁት እንዳለ ነውና ይሄ ነው እና ይሄን አሁን ቀጥ ብዬ ወደ ቪዲዮ ያመጣዋለሁ። ከዛ በኋላ እሺ እንትኑን ቀንሰዋለሁ። የእንትኑን በብራይትነስ ቀንሰዋለሁ። ኦፒሲቲን እንትኑን ቀንሰዋለሁ። በጣም ትንሽ መቀነስ አለበት። እንቅስቃሴው ብቻ እንታይ። አሁን እዚህ ጋር ከት መደረግ አለበት። እንትኑ ላይ ምንድነው ከት መደረግ አለበት። ሰውየው ልክ እጁን ብቻ ሲያስገባ ነው መሆን ያለበት። እዚህ ጋር ማለት ነው። እዚህ ጋር ከት መደረግ አለበት። ከዛ ዲሊት እናደርገዋለን ይሄንን። እሺ ከዛ በኋላ በዚህ ልክ መሰረት ሁለቱም በዚህ ልክ መሰረት መሆን አለባቸው። እንደዛ መሆን አለባቸው። ብትችሉ 5 ሰከንድ ምናምን ቢሆን ጥሩ ነው። መብዛት የለበትም ተመልካቾቻችን ስለሚሰላችሁ
መብዛት የለበትም። እሺ እንደምታዩት ነው እንግዲህ አሁን እሺ አሁን ይሄን ይመስላል። አሁን ምንድነው የቀረኝ? እሺ አሁን እንትን ከለር አስገባበታለሁ። የስሙ የቻናሌ ስም ገና ነው። ቆይ እሱን አስገባበታለሁ። እሱ እንትን እንዳይላችሁ እሱን አስገባበታለሁ። ገና ነው እሱ። መጨረሻ ላይ ነው መሆን ያለበት። ድምቅ ብሎ እንዲታይ መጨረሻ ላይ ነው መሆን ያለበት። እሺ አሁን ይሄንን እንደቀደሙ እንደ ኦፒሲቲ ይሄንንም ቀንሰዋለሁ። በጣም መቀነስ አለበት ብዙም እንዳያስታውቅ። እሺ አሁን እንትኑን ጨርሰናል። አሁን ምንድነው የቀረን? ቴክስት እና አውዲዮ ነው። ቴክስቱ እንዴት እናስገባለን? ቆይ ቴክስቱን ታይትሉን እንዴት ተንቀሳቃሽ ታይትል እንደምናስገባበት እንግዲህ ከዚሁ ላይ የሌላ ማያስፈልገውም። ከዚሁ ላይ ምርጥ የሆኑ ታይትሎች አሉ። ለዛሬ የትኛውን ታይትል ልመረጥላችሁ? ይሄን ታይትል ልመረጥላችኋለሁ ለዛሬ። እቺን ታይትል ልመርጥላችኋለሁ። እሺ እቺን ታይትል እንመርጣለን ለዛሬ። አሁን እዚህ ታይትል ላይ የኔን ቻናሌን ስም አስገባዋለሁ። እሺ ሀሁ ሚዲያ ብዬ ጽፌ ቻናሌን ስም አስገባለሁ ማለት ነው። እሺ ሀሁ እሺ ቆይ ችግር አለ። እንትኑ መስተካከል አለበት። ፎንቱ እንትን ላይ ነው ያለው። ኢትዮጵያው ላይ ያስገባሁትም ለዛ ነው ይቅርታ። እሺ ኢትዮጵያን ያቤት የቱ ጋር ነው ያለው? እሱ ነው ግዴታ መሆን ያለበት። ፎንት እንግዲህ ኢትዮጵያን ያቤት እሱ ቆንጆ ነው። እሱን ተጠቀሙት፣ ብዙ ጊዜ እሱን ተጠቀሙት። እሺ አሁን እዚህ ጋር ሀሁ ይጽፌ ሀሁ ሚዲያ ብዬ የቻናሌን ስም ጽፋለሁ። ሀሁ ሚዲያ ብዬ ቻናሌን ስም ጽፌ ያለው ይኸው እንደምታዩት ነው። ሀሁ ሚዲያ ብዬ ቻናሌን ስም ጽፌ ያለው። እዚህ ጋር ደግሞ እሺ የቻናሌን የዌብሳይት እንትን ጽፋለሁ። እሺ እሱን ደግሞ ወደ በእንግሊዘኛ ነው መሆን ያለበት። እሺ www.ahumedia.com ይሄው እንደምታዩት ጽፌዋለሁ። ከዛ ከቻናሌ ጋር አስገባዋለሁ። እሺ እንደምታዩት እንግዲህ አሁን ታዩታላችሁ። ተመልከቱት እንግዲህ አሁን ተመልከቱት። አያችሁት? አሁን ደግሞ መጨረሻ ላይ ለራሱ ይዘጋዋል። ይሄው እንደምታዩት ነው። አሁን ደግሞ ምንድነው የቀረው? አሁን የቀረው አውዲዮ ነው። አውዲዮም ራሱ ላይ ያለ እዚሁ ላይ የፈለጋችሁት ነገር እዚህ ይሄ ፊልሞራ ላይ እኔም በዚህ ነው የምሰራው። አውዲዮም እዚህ ላይ ምርጥ የሆኑ አውዲዮዎች አሉ። ምርጥ የሆኑ አውዲዮዎች ተጠቀሙበት። ለዛሬ የትኛውን እንጠቀመው? ይሄኛውን እንጠቀመዋለን ለዛሬ። እሺ ለዛሬ ይሄንን እንጠቀመው። እሺ ክሬት እናድርገው። ከታርገ ነው ይሄኛ መውጣት አለበት። እሺ እንግዲህ አሁን አሳያችኋለሁ። አሁን የሰራነውን ተመልከቱት። አያችሁት? እንግዲህ ምርጥ አድርጌን የሰራሁት። እናንተም ከፈለጋችሁ ባክግራውንዱን እኔ አሁን ለዛሬ እኔ በፈለኩት መንገድ ነው ባክግራውንዱን ያስገባሁት። እናንተም በፈለጋችሁት መንገድ ባክግራውንዱን ማስገባት ትችላላችሁ። እንግዲህ እንደዚህ በኦፍላይን መስራት ትችላላችሁ። በኦንላይን መስራት የማትችሉ እንደዚህ በኦፍላይን መስራት ትችላላችሁ። እንግዲህ እንደወደዳችሁት እርግጠኛ ነኝ። ስለተመለከታችሁኝ በጣም አመሰግናለሁ። ሰብስክራይብ አድርጉኝ። እሺ እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ባይ